ልጃለችኝ በሴት ላይ አልፈርድም አሁን ዱባይ ላይ ባለሀብት ደፈረኛለች ሴት መጀመሪያ ለገንዘብ ሄዳ አብራ ባልጋ ገንዘቡን ፕሮሚስ ቀይር ሲያስቀርባት ዱባይ ልኳት ትኬት ቆርጦ ዱባይ ላካትና እዛ ገንዘብ አልክላት አለ ወጣችና ስሙን ለማቆሸሽ ሞከረች ዘንድሮ ገንዘብ ስጠኝ ገንዘብ ካልሰጠኝ ሚዲያ ላይ ወጥቼ ስምን አጠፋለሁ ድራማ ሆኗል ድራማ ሆኗል ይሄ የኢትዮጵያ ህዝብ ሊነቃ ይገባል አሁን ይሄ ልጅ ዮናታን እናቱ የዚህ ድራማ ተዋና ነበረች የወለደች እናቱ እናቴን እኮ እንዲዚሁ ይቅርታ ማለት እችላለሁ እኔ በባዶ ሆዴ ዛሬ ታድላት ጦዞ እኮ ነው ኢንተርቪው ላይ የቀረበው ጦዞ ዝብጤ ብዬ እርጥቤ ብዬ ንክቴ ብዬ እንጥፉ ብዬ ይሄ የወረደ አይነት ሰዎችን እንዲህ አይነት ተልካሻ ሰዎችን ትልቅ ሰው ለመጣል የሚደረገው ዩቱበሮች ነጋዴዎች በጣም ታሳዝናላችሁ ከዚህ በላይ እኔ ሰበር ዜና የለም ለሰባት ዓመት እኔ ዩቱብ ላይ ቪዲዮ ቀርቻለሁ አንድ ቀንም ሰበር ዜና ብዬ ተናግሬ አላውቅም ለእኔ ይሄ ሰበር ዜና ነው የወደቀ ሰበር ዜና የምቀኞች የቀናተኞች የአጭበርባሪዎች ምን ማድረግ ሲያቅቱ እንዲህ አይነት ሰው ላይ መጥፎ ስራ የሚሰሩ የሌቦች ሰበር ዜና ነው የኔ ሰበር ዜና ዮናታን ጀግና ነው ያንን ሁሉ ጎዳና ተዳዳሪ ያንን ሁሉ በአሽሽ የደነዘዘ ብር ከፍላለሁ ብሎ አባብሎ አዳራሽ አስገብቶ ትምህርት መስጠት እውቀት ነው ይሄ ታለንትን ነው አንተ ቁጭ ብለህ ቀና ተመቀኝ ሰው ለመጣል ካምፔን ስራ ቪዲዮ እየቀረጽ ምድረ ሌባ ዩቱበር ነጋዴዎች አንዱን በአንዱ እየጣላችሁ ነው ገንዘብ ለማግኘት የምትፈልጉት ለእናንተ ገበያ ነው ገበያ ደግሞ እንደዚህ አይነት ኒውሶችን ይዛችሁ ስትቀርቡ ነው ልክ ያቺ ልጅ ይሄ ልጅ አሁን በእርግጠኝነት ቪዲዮዬ ታይቷል ቪዲዮዬ ተቀርጿል ብር ስጠኝ ብሎ ለምኖት ብር አልሰጥም ሲለው ዮናታን ሄጄ ስምን አጠፋለሁ ነው ይሄ ነው ድራማ ስለታየው እኛ ምን ይሉናል መሰላችሁ በፊት ቴሌቪዥን ላይ ወጡና ራሳቸው መጥተው ያስተምሩና ቪዲያ ከተላለፈ በኋላ ቢሮ ይመጡና በኔ ቴሌቪዥን ላይ በታየው ጋዜጣ ላይ በተናገርኩት ይሄናል ሚሊየን ፈንድ አግኝታችኋልና ትልቅ ብር ስጡኝ ይላሉ እኛ ገንዘብ በፕሮጀክት እንጂ የተሰጠን አንተ ሚዲያ ላይ ስለወጣ ጋዜጣ ላይ ስለወጣ አይደለም የተሰጠን ስንላቸው የሆነ ሚዲያ ጋር ሄዱና በእኛ ስም መስፍን ገንዘብ በላ ብሎ ይተቸዋል በእኛ ስም እንዲህ ሆኗል ነገር ግን ለኢትዮጵያ መንግስት ለጠቅላላ የትኛውም የእምነት ተቋም በአመት ከህዝብ ላይ የሰበሰቡትን ኦዲት መደረግ አለበት ምክንያቱም የእምነት ተቋማቶች የግለሰቦች መዝረፊያ ሆኗል አብሶ ኢትዮጵያ ውስጥ ያሉ የፕሮቴስታንት እምነት አዲሱ ጀነሬሽን እምነት የንግድ ማዕከል አድርገውታል እንደ ግል ሱቃቸው ይከፍታሉ ትንቢት አንድ ፌስቡክ ላይ የምትጨዋ ልጅ አይታችኋል 1000 ሰው ካልሞላ ትንቢቱ አይወጣልኝም ያለችዋን ልጅ አይታችኋል ትንቢቱ አይወጣልኝም 1000 ሰው ዩቱብ ላይ ወጥቶ ካላየኝ እንትኔ ትንቢቴ አይገለጥልኝም ያለችው እንደዚህ አይነት ሌቦችን ህዝብ የሚያታልሉትን መንግስት ሊቆጣጠራቸው ገቢ ምንጫቸው ምን አይነት ስራ ላይ እንደሚውል የህዝብ ሀብት ከህዝብ የሚዘርፉትን ክትትልና ቁጥጥርና ኦዲት ማድረግ አለበት የሚል ጥሪ አለኝ በተረፈ ግን ይሄ ልጅ ድራማ የተሰራው የዮናታ ጠላቶች የሚያደረጉትን ሲያጡ አንዴ ከጠቅላይ ሚኒስቴሩ ጋር ነው አንዴ ምናምን ብሎ አላጠፉና አሁን ዮናታንን የወጣቱ ራእይ የሚለውን የእሱን ፕሮጀክት ይህንን አችን ኦቪሻሉ በታየበት ውሸት እንደሆነ ተመልከቱ ማያን የፓስተር ዴቭ ጋር ምናምን ይችን ያው ቴክፋይል ሳንበት በመልካም ፈቃደኝነት ላይ የተመሰረተ ስለሆነ አለፈች ማለት ነው አለፈች ያቺ ግን የጠቦና ተይዛለች ሰው ያቀን አድናቂም ደግሞ በዛው ልክ ያድናቆቱ ይጨምራል አቤት ይመስለኛል የዮናታን እኔን አዋቂነት ከነዚህ ታይሙ ጀምሮ ነው ብዬ አስባለሁ ሌባ እንደው የፓስተር ዳዊቱን ስታነሳልኝ
ተመልከት ስለዚህ ክሊፑ በፌክ በድራማ ይወጣ ነው ነው የምትለኝ እኔ ድራማ ሰርቼ ነው ይወጣው ነው ኤግዛክት ያቆታል ምን እሱ እኔ ሰው ምን አባል ሰራየር ከመጀመራ ማነው ስተተኛ ማነው ስተተኛ አሁን ወጥቶ የሚናገረው ማንን ለማዳን ነው መጀመራ የድራማ ተዋናይ ሆኖ አሁን መጥቶ እዚህ ምን አስለፈለፈው ማንን ለማስቀጣት ነው ዛሬስ ለምን መጣ ይሄ ቪዲዮ ከተላለፈ ቆይቷል ስንት ጊዜ ዮናታን እነን ወጣቶች ባለራይ ወጣቶች ምን ስልጣና ሰጥቶም ቢል ከተለቀቀ ቆይቷል ለምንድን ነው ዛሬ ሽብሻቦ ያማራ ነው ብሎ አተብሎ ካምፔን ከተደረገበት በኋላ በአደባባይ ሚዲያ ከተተቸ በኋላ አሁን የፊልም ሊቀርብ ይቻለው ለምን የነበራችሁ እስከዛሬ ለምን በማግስቱ ጻልተናገርከም ድራማውን ከሰራ በኋላ በማግስቱ ወጣ አይ እኔ ስተሰርቻለሁ ድራማ ነው ለምን አላልከም የተኝቶ ነው ዛሬ መጣው የነበረ እስከዛሬ እኔ ደግሞ የኦርቶዶክስ አማኝ ነን የሚሉ እምነታቸውን ማከብሩ የሰው እምነት ማከብሩ ምቀኝነት የማይባቸው የኦርቶዶክስ ልጆች ናቸው ምቀኞች አባባ ግርማ እኮ ከዚህ በላይ ይወቀሳሉ መቅጠሪያቸው የሱዳን ጠንቋይ ነው ይባላሉ ናቾ ታዳ አባባ ግርማ ለክክ ዮናታ ካረጎ በላ አባባ ግርማ አድርጓል ይባላሉ መቅጠሪያቸው የውሸት ነው ይላሉ የኦርቶዶክስ ቄሶች እንኳን እንደዛ ይሏቸዋል አባባ ግርማ የራሳችሁን ቅዱስ የእግዚአብሔር ቃል ሰሪ ሌላውን የእግዚአብሔር ጠላት አድርጋችሁ ስታቀርቡ አጭበርባርነታችሁ ይታየኛል እኔ ለህሊናዬ ነው የምናገረው የኔ እምነት እውነት ከመናገር እንጂ የኔ እምነት ለቤተ ክርስቲያን ጥገኝነት አድሎ ማሳየት አይደለም እምነቴን ማስፋፋው እምነቴን ማስፋፋው እምነት እውነት መናገር ነው እምነት ለእውነት መቆም ነው አንተ ላይ የሚወረወር ድንጋይ ሰው ላይ ሲወረወር